በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን መድኃኒታችን ኢየሱስ ክርስቶስ ስቅለት በተክለ አብ ተራኪ አምሳሉ ሽቱ። በጲላጦስ ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ በገባለት ቃል ኪዳን መሠረት ትንቢቱ የሚፈጸም ዘንድ መከራን ተቀበለ። ጲላጦስ ይሰቀል ዘንድ ሲፈርድበትም መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው ቀራንዮ ወደሚባል ቦታ ወጣ እንዲል መጽሐፍ ቅዱስ። የራስ ቅል ስፍራ ቀራንዮ ጎልጎታ የአዳም አጽም የተቀበረበት ቦታ ነበርና የአዳም መቃብር የሆነችው ዋሻ ላይ አይሁዶች የመስቀሉንም እንጨት በዚያ በምድር መካከል ላይ ተከሉት። የአዳም አጽምም ቀድሞ ከአዳም ትውልዶች ሲተላለፍ ከኖህ ደርሶ ኖህም ወደ መርከብ እንደ ታቦት አስገብቶት የነበረ ሲሆን በኋላም በመልከ ጼዴቅ በዚሁ ስፍራ ተቀብሯል። ጌታችንም ከአዳም የራስ ቅል በላይ ሊያድነው መስቀል ተሸክሞ ተንገላታ። አይሁዶችም የቀራንዮን ዳገት እስኪወጣ እየገረፉ ከወደ ጫፍ አደረሱት። ሁለቱንም እንጨት አመሳቅለው አይኖቹ እያዩ እጆቹንና እግሮቹን ቸነከሩት። በዕለተ ዓርብ ቅጥር 6 ሰዓት ላይም ሙቼ አድንሃለሁ ብሎ ለአዳም በገባው ቃል መሠረት ክርስቶስ ተሰቀለ። ጌታችን የተሰቀለበት ሰዓት ፀሐይ በሰማይ መካከል በሆነ ጊዜ፣ የጥላ መታየት በሚጠፋበት፣ ወደ ሰው ተረከዝም በሚገባበት ነበር። ነገር ግን ከስድስት ሰዓት ጀምሮ እስከ 9 ሰዓት ድረስ ምድር ጨለመች። ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን ከለከሉ። ለምን ቢባል የፈጣሪያቸውን እርቃኑን ይሸፍኑት ዘንድ ነበር። ቀጥርም በሆነ ጊዜ ፀሐይ ጨለመ፣ ምድርም ሁሉ እስከ 9 ሰዓት ድረስ ጨለማ ሆነ እንዲል መጽሐፍ ቅዱስ። በ9 ሰዓት በቀኝ የተሰቀለው ወንበዴ ስለ ጌታችን በሰማይ 3 በምድር 4 ተአምራት ሲደረጉ አይቶ በእውነት አምላክ እንደሆነ አመነ። አቤቱ በመንግሥትህ በመጣ ጊዜ አስበኝ ባለ ጊዜ በግራ የተሰቀለው ዳክርስ ግን እስቲ አምላክ ከሆነ ራሱን ያድን ብሎ ተዘባበተ። ፊያታዊ ዘየማን ግን እኛስ በበደላችን ነው የተሰቀልን፣ እርሱ ግን ማንንም ሳይበድል ነው፣ እንዴት በአምላክ ላይ ክፉ ነገርን ትናገራለህ ብሎ ገሰጸው። ለፊያታዊ ዘየማንም ጌታችን በጌትነት መንበረ ጸባዖት ሆኖ ታየው። እርሱንም አይቶ ተዘከረኒ እግዚኦ በውስተ መንግሥትከ ሲለው፣ ጌታችንም ዮም ትሄሉ ውስልየ ውስተ ገነት ብሎ ደመ ማኅተሙን ሰጠው። በኋላ ገነት ሲገባም መልአኩ አንተ ማነህ? አዳም ነህ? አብርሃም ነህን? ወይንስ ይስሐቅ እያለ ጠይቆታል። መልአኩ ሳያውቅ የጠየቀ ሆኖ አይደለም። እንኳን በመጨረሻ የጸደቀ ፊያታዊ ቀርቶ በዘመናቸው የኖሩ ጻድቃንን ያውቃል። አዳምን፣ አብርሃምን፣ ይስሐቅን ሳያውቅ ቀርቶም አይደለም። ነገር ግን ሊቃውንት ሲተረጉሙት አዳም ነህ ማለቱ የአዳምን ያህል ሥራ አለህን፣ አብርሃም ነህ ሲለው ደግሞ የአብርሃምን ያህል ሥራ አለህን ለማለት ነው ይላሉ። በጌታችን ኢየሱስ መስቀል አጠገብም እናቱ፣ የእናቱ ምህት የቀሌዮጳ ሚስት ማርያም፣ መግደላዊት ማርያም ቁመው ነበር እንዲል መጽሐፍ ቅዱስ። እነርሱም ማርያም መግደላዊት፣ የታናሹ ያዕቆብና የዮሳ እናት ማርያም፣ የዘብዴዎስም የልጆቹ እናት ሰሎሜም ነበሩ። ጌታችን ኢየሱስ ክርስቶስ በመስቀል ላይ ከተናገራቸው የአደራ ቃላት አንዱ እመቤታችን ለቅዱስ ዮሐንስ መሰጠቷን ነበር። ለወዳጁ ዮሐንስ ከስጦታ ሁሉ ስጦታ የሆነች እናቱን እናት ትሆነህ ብሎ ሰጠው። እነኋት እናትህ፣ እነሆ ልጅህ እንዲል መጽሐፍ ቅዱስ። ዮሐንስም ወደ ቤቱ ወስዷት 15 ዓመት አኖራት። የእመቤታችን ለዮሐንስ መሰጠት ቀድሞ በሙሴ በኩል ጽላቷ ለሕዝቡ ሁሉ እንደተሰጠች በዮሐንስ በኩልም
መቤታችን ለሁላችን ለምእመናን እናት ሆና ተሰጣናለች። 9 ሰዓት በሆነ ጊዜ ጌታችን ኢየሱስ ክርስቶስ ኤሎሄ ኤሎሄ ላማ ሰበቅታኒ አምላኬ አምላኬ ለምን ተውከኝ ብሎ በታላቅ ቃል ተናገረ። በዚያም ቆመው የነበሩ አምላኬ አምላኬ ለምን ተውከኝ የሚለውን ድምጽ የሰሙ ኤልያስን ይጣራል ይያሉ አሙት። ክህደትንም ተናገሩ። ያን ጊዜ አንዱ ወታደር ሮጦ ሆምጣጤ የሞላበት ቃ ተቀምቶ ነበርና በሰፍነግ ሞልቶ በሂሶጵ ማርጎ ባፉ ውስጥ ጨመረለት። በመስቀል ላይ ሳለ ጌታችን ኢየሱስም በታላቅ ድምጽ ሁሉ ተፈጸመ አለ። ቅድስት ነፍሱን ከቅዱስ ሥጋው በፈቃዱ ለየ። አይሁድም እነዚህ ሰዎች እንደተሰቀሉ አይደሩ ምክንያቱም ቀጣዩ ቀን ሰንበት ነውና ጭናቸውን ሰብረው ያወርዷቸው ዘንድ ጲላጦስን ጠየቁ። እርሱም ፈቀደላቸው። የሁለቱ ወንበዴዎች ፊያታይ ዘየማንንና ፊያታይ ዘጸጋምን አብረው አወረዷቸው። ከጌታችን ዘንድ ሲቀርቡም ፈጽሞ ሞቶ አገኙት። በዚህም ጭኑን ሳይሰብሩት ቀሩ። ሌላው ግን የፋሲካውን በግ አጥንቱን ከርሷ ተስብሩ የተባለው አሁን ተፈጸመ። ከጭፍሮችም አንዱ ቀኝ ጎኑን በጦር ወጋው እንዲል ከወታደሮቹ አንዱ የሆነው ሌንጊኖስ የጌታችንን ጎን ቢወጋው ትኩስ ደምና ቀዝቃዛ ውሃ ፈሷል። ሌንጊኖስ ጥንተ ታሪኩ አንድ አይኑ የጠፋ ሰው ሲሆን ጌታችን በተሰቀለበት ጊዜ ወደ ጫካ ሸሽቶ ርቆ ነበር። ምክንያቱም ከዚህ ሰው ሞት አልተባበርም በማለት ነበር። ነገር ግን አመሻሹ ላይ የአይሁድ አለቆች ሲመለሱ ከመንገድ አገኙት። ስለምን ከመሲሁ ሞት አልተባበርክም አሉት። እርሱም ምንም ሥራ አላገኘሁበት አላቸው። ከዚያም በኋላ እንደ ሕጋቸው እንደሚቀጡት ቢነግሩት እየሮጠ ሄዶ የጌታችንን ጎን ሲወጋው ደሙ በአይኑ ላይ ፈሰሰ። ያን ጊዜ አይኑ በራለት። ከጌታችን ጎን የፈሰሰው ደም እንደ ለ ፊደል ቅርጽ ሆኖ በሁለቱ ወገን ደምና ውሃ ሆነ። ከጌታችንም የፈሰሰውን ትኩስ ደም መላእክት በጽዋ ቀድተው በዓለም ላይ ረጩት። ይህ መሰረት ሆኖ ዛሬ ቤተክርስቲያን የሚታነጸው የጌታችን ደም የነጠበበት እንደሆነ ይታመናል። ለዚህም ነው ቅዱስ ጳውሎስ አሁንም በገዛ ደሙ የዋጃትን የእግዚአብሔር ቅድስት ቤተክርስቲያንን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ያለው። ከጌታችን ጎን የፈሰሰው ውሃ ደግሞ ምእመናን የልጅነት ጥምቀትን ስንጠመቅ ውሃውን ካህኑ ሲባርከው ማይገቦ ይሆናል። ቅዳሜ ከቀድሞ በተለየ መልኩ የጌታችንን መከራ በማሰብ በጾም ታስባ ስለምትውል የተሻረችው ቅዳሜ ትባላለች። ይህም ቅዳሜ የተሻረው የጌታችን ሥጋው በመቃብር የዋለበት በመሆኑ እኛም እንደ ሐዋርያት የትንሣኤውን ብርሃን ሳናይ እህል ውሃን ቀምስም በማለት በጾም ስለምናስበው ነው። ቄጤማውንም ምእመናን እስከ ትንሣኤው ሌሊት በራሳቸው ላይ ያስሩታል። የቄጤማውም አመጣጥና ምሽጢርም ከአባታችን ከኖህ ታሪክ ጋር የተያያዘ ነው ይላሉ ሊቃውንት። ምድር በጥፋት ውሃ በጠፋችበት ወቅት የኖህ ታማኝ መልእክተኛ ርግብ የውሃውን መጉደል ያበሰረችው ቄጤማ ይዛ በመግባቷ ነበር። ዛሬም ለአዲስ ኪዳን ክርስቲያኖች ኃጢአት ጠፋ፣ በክርስቶስ ሞትና ትንሣኤ ነፃነት ተሰበከና ታወጀ በማለት ካህናቱ ቄጤማ ይዘው ምእመናንን ያበስሩበታል። በዚች ቅድስት ቅዳሜ ቅዱስ የሆነ እግዚአብሔር በጥንተ ተፈጥሮ ፍጥረታትን አከናውኖ ከፈጠረ በኋላ በዚህ ዕለት ከሥራው ሁሉ ያረፈባት ዕለት ናት። ጌታችን የተቀበረበትም ስፍራ ለተሰቀለበት ቦታ አቅራቢያ ነበርና ዮሴፍ ከኒቆዲሞስ ጋር ሆኖ ጌታችንን እንደ ፍጡር በሐዘንና በለቅሶ ሲገንዙት የጌታችን ዓይኖች ተገለጡ።
እንደ ፍጡር ትገነዙኛላችሁን? በሉ እንዲህ ያላችሁ ገነዙኝ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው አላቸው። እርሱ እንዳለው አደረጉ። እሁድ ሌሊት 9 ሰዓት ላይ ግን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ከሞት ተነሳ። የትንሣኤውንም ብርሃን ለዓለም አበራ። ወስብሐት ለእግዚአብሔር።